አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በቲቪ አፍሪካ የሚዘጋጅ ፕሮግራም ነው። ዛሬ የምናቀርብላችሁ ወጣ ያለና ለየት ያለ ነገር ነው። እሱም በጎዳናዎች ላይ የተለያዩ ሰዎችን ጥያቄዎች ጠይቃለን። ቀለል ቀለል ያለች ብዙም አይከብድም። እሷን የመለሰ ሰው የመቶ ብር ካርድ ይዞ ላፍ ይላል። ፕሮግራማችን ጀምሯል። እንቅስቃሴ ላይ ነን። አብረን እንንቀሳቀስ። السلام عليكم ورحمه الله وبركاته. وعليكم السلام ورحمه الله. اشي سرا عندي نو الحمد لله سرا كمولا قدل هنا نو ياو كهونيتوش كالو نباري هونيتا كا سيتاي يونه ساعه طري هنا يونه ساعه يكسقسال ياو كلهم لي على ماركت سلوهنا الحمد لله طرونا اسكي ندو جنب بتام ندو هي يواطانيال انزي قاوچي سامتا بتام نم بيشطولينينا ሰው ሁሉ በቀን ገበግባል የምትለው እስኪ ምን አይነት ቃ ነው? አሁን ሸሚዞች አሉ፣ ኮቶች አሉ፣ ጃኬቶች አሉ፣ ጫማዎች እና እንዶ በጣም አትራፊ ነው የምትለው። በቢዝነሱ ደረጃ ላይ ሁለት አይነት ሰዎች አሉ በማርኬት ላይ መጥተው የሚገዙ። አንደኛ ርካሽ ነገር የሚፈልጉ እንደ ሸሚዝ፣ ቲሸርት በትንሽ ብር የሚገዙ። አንድ ሰው መጥተው ግን 2 3 4 እቃ በአንድ የሚያነሳልህ እቃ፣ እሱም ራሱን የቻለ ትርፍ ነው። ኦሪጂናል መሆን አይጠበቅባቸውም። ዲዛይናቸው ሞዴሉ ከተመቸው ማንኛውም ሰው ይወስዳል። ከዛ ውጪ ደግሞ ኦሪጂናል ብቻ የሚፈልጉ አሉ። እንደምን አይነት? እንደ ጫማና እንደ ሽቶ አይነት እቃዎችን ሰዎች ኦሪጂናል ብቻ ይፈልጋሉ። ከነሱ ላይም ጥሩ ታተርፋለህ። የየሰው ቴስት ይለያያል። አሁን ጫማ ኦሪጂናል ካልሆነ ሰው አይፈልግም። በርግጣው ምለ አባውን እኮ አይነት አላችሁ። በእነዚህ ንግድ ለነገሩ እንደዚህ ነው የምትለው ነገር አይደለም። ግን አሁን አንዳንድ ያለ አይደል እንዴ? ይሄኛው በደንብ ዘጭ አድርጎ ያስተረፈኛው እንት እናንተ የነጋዴዎች ቋንቋ አላችሁ አይደል? አዎ፣ የጫማ ላይ ጥሩ ይገኛል። ግዢህ ጥሩ ከሆነ ይሁን ወቅት ላይ ሴል ይመጣል። ውጭ ሀገር ላይ ልክ ሴል መጣ ሲባል ቦታው ላይ ሰው ካለህና በጥሩ ዋጋ ከገዛህ ስታመጣው የተለመደ ዋጋ ይሆናል። ጥሩ ዋጋ ትሸጣለህ። ኦኬ። በነገራችን ላይ አግብተሃል እንዴ? አዎ አግብቻለሁ። ማሻአላ። ወልደሃል? ወልጃለሁ። የወልጆች አባት። ኦ ማሻአላ። እንዴት ነው ኪራይ ወይንስ በራስ? በራሴ። አይ ትዳር እንዴት ነው? ድሮ ወንድላጤ ያለህና አሁን ደግሞ ካገባህ በኋላ? ይህ ፋክት ነው። አይገናኝም፣ በምንም መልኩ አይገናኝም። ብቻ መኖርና ቤተሰብ መስርቶ ልጅ ኖሮ መኖር የተለያየ ነው። ኦኬ። እንዴት አገኘሃት ደግሞ በአጋጣሚ ተነግረኝ። ያው አንድ ላይ እንማር ነበረ። ከኔ ባች ዝቅ ብትልም አንድ ላይ እንማር ነበረ። በትምህርት ሰዓት ላይ ግን ፎከስ አልነበረኝም። ከትምህርት በኋላ ባለን በስራና በአንዳንድ ግንኙነት ላይ ነው እየጠነከረ የመጣው። ከዛ ወደ ሐላል መንገድ ተቀየረ ማለት ነው። አይ ማሻአላ። ለነገሩ ያው ትዳር ላይ ስገባ ራሱ አንድ ርዝቅ አለው፣ ስትወልድ ደግሞ ርዝቅ አለው። እና አግብተህና አሁን ደግሞ ስታየው እንደ የዱንያ ሁኔታ? አዎ በጣም ልዩነት አለው፣ ምንም ጥያቄ የለውም። ለውጦች አሉ። ታስባለህ፣ ለራስህ የምታስበውን ትተህ ለቤተሰብ ታስባለህ። ልጅ ሲመጣ ደግሞ ለልጆች ታስባለህ። ኃላፊነቱ በዛው ልክ እየጨመረ ይመጣል። የህይወት አንድ አካል ነው። በጣም ደስ ይላል። አልሐምዱሊላህ። አይ ማሻአላህ ነው። እንደው አንዳንዴ ባላገባሁ የሚሉ ሰዎች አሉ ካገቡ በኋላ። አንተ ደግሞ ካገባ በኋላ አንዳንድ ደግሞ ወይኔ እስከዛሬ ዝም ብዬ ቁጭ ብዬ ምናምን የሚሉ ሰዎች አሉ። አንተ ከየትኛው ነህ? ሁለተኛው ላይ ካልከው። አይ ማሻአላ ጥሩ ሚስት ነው ማለት ነው። አላህ ይወፈቀህ። ኦኬ። እስኪ ምን ያህል እስኪ አሁን ለምሳሌ ሚዲያዎች የምታያቸው ነገሮች አሉ። አፍሪካ ቲቪን ትከታተላለህ እንዴ? አፍሪካ ቲቪን እከታተላለሁ። ከስራ ውጪ በብዛት ስራ ላይ አተኩራለሁ። ከስራ በኋላ ቤቴ በምገባበት ሰዓትና በረፍት ቀን ላይ አፍሪካ ቲቪን እከታተላለሁ። አንተ ብቻ ወይስ ባለቤት? ቤት ምን ከፍተውም አፍሪካ ቲቪ ነው። አይ ማሻአላ ናችሁ። ስለዚህ እንደው ይሁን አንዳንድ ጥያቄዎች እንኳን ብጠይቀ ችግር የለው ለመልሱ እርግጠኛ ነው ማለት ነው። እስቲ خیر ኢንሻአላ ወከራለ። ማሻአላ። ተመልካቾቻችን እስኪ አሁን ቲቪ አፍሪካ በጣም ነው መከታተል ብላል። በአፍሪካ ቲቪ ያው ብጠይቀ አለፈርማ እንደኛው ጣለው ይያለ ነው። እስኪ አብረን እንጠይቀው እና አንድ በነገራችን ላይ አልነገርኩትም እቺ የካርዶን ሽልማት ምናምን አብዱላዚዝ መልሱን ከመለስክ የመቶ ብር ካርድ አለ።
በቲቪ አፍሪካ ስም ይሰጣል። ተመልካቾቻችን ወደ ጥያቄው እንሂድ፣ ተከታተሉን። እሺ አብዱላዚህ፣ የመጀመሪያ ጥያቄ ምን ይመስለ? አፍሪካ ቲቪ መች ተመሰረተ? አፍሪካ ቲቪ በ2004 ወይም በ2003? 2003 ይመስለኛል። 2003 ላይ። እርግጠኛ ነህ? አዎ 2003። ተመልካቾቻችን 50 ብር በልቷል፣ ግን የ50 ብር የለም። የ100 ብር እንዲሆንለት እቺኛም መለስ አለበት። የፈትዋ ፕሮግራም አለበት ቲቪ አፍሪካ እና ፈትዋውን የሚሰጡት የሸውን ስም ተነግረኛለ። አሁን ላይ ያሉት ኡስታዝ ሸህ መሐመድ ጣሂር ይባላሉ። ተመልካቾቻችን 100 ብሯን በልቷታል። ያ በቃ በልቷታል። እስኪ ያለህን ነገር ንገረን። በነገራችን ላይ በጣም ጎበዝ ተመልካች ነህ፣ አምነናል። ግን አሁን ብዙ ሰዎችን ስንጠይቅ በቲቪ አፍሪካ ላይ ዋው ጥሩ ነው ምናምን የሚሉት ነገር አለ። አሁን ላንተ የምሰጥህ አንድ ነገር አለ፣ መንቀፍ መብት ነው። ቲቪ አፍሪካ ላይ እዚህ ዚህኛው ነገር ላይ ደስ አይለኝም፣ ይሄ ነገር እንደዚህ ባይሆን ብለህ ቴንክ ዩ የሚልህ ብዙ ሰው አለ። ችግር የለውም። እንደው ነቀፌታ ካለ ከዛ ውስጥ ቢስተካከል ኮሜንት። ነቀፌታው እንዳለ ይቆይና ከነቀፌታው ይልቅ ማሻሻያው ላይ ብናተኩር እኔ እመርጣለሁ። ከዛ ማሻሻያ ብዬ የማስበው ምንድን ነው፣ ላይቭ የሚተላለፉ ፕሮግራሞች አሉ። ከእንደገና ደግሞ ያ ላይቭ ፕሮግራም በድጋሚ የሚተላለፍ ፕሮግራም ይኖራል። እነዛን ነገሮች ሰዎች እስኬጁል አያውቋቸውም። ድንገት መሀል ላይ ወይም ፕሮግራሙ ሊያልቅ 5 ደቂቃ ሲቀረው ያይና ወይኔ ከመጀመሪያው ባየሁት ይላል ሰው። ድጋሚ መቼ እንደሆነ አይታወቅም። በነገራችን ላይ አንዴ ላቋርጥ፣ እስኬጁል ብሏል ተመልካቾቻችን። እስኬጁልን ደግሞ ያው እሱ እንግሊዝኛ መሰለኝ የተናገረው በአማርኛ እስኪ። ያው የፕሮግራም ዝርዝር ለማለት ነው። ፕሮግራሙ ሽኩራን ዝርዝሮቹ ቢታወቁ ላይቭ የሚታይባቸው ቅጂ ደግሞ ድጋሚ የሚታይበት ፕሮግራም መቼ መቼ እንደሚደገም መሳጅዶች ላይ ፓምፍሌቶች ቢበተኑ። ተመልካቾቻችን አብዱላዚዝ ኡመር የተጠየቁን ጥያቄ በጠቅላላ መልሷል። የሰጣቸው አስተያየቶች አሉ። ያ እንግዲህ የሰጣቸው አስተያየት የአፍሪካ ቲቪን ሰዎች ነው የሚመለከተው። በተረፈ እናንተ ወይም እኛ ምን ያህል በአፍሪካ ቲቪን እንከታተላለን? ተመልካች ነን ወይንስ ይሄ ማየትና መመልከት የሚባል ነገር አለ? ከየትኛው ውስጥ ነን? ይሄ የኛ ጥያቄ ይሆናል። በአረገልን ጥሩ መስተንግዶ አብዱላዚዝን በጣም እናመሰግነዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወታላ ወበረካቱ። እንዴት ነህ? አልሐምዱሊላህ ደህና ናችሁ? አለን አለን። ምን እየሰራ ነው? ያው እንደምታዩት የዕለት ስንቅ ሳምቡሳ። ሳምቡሳ ብቻ ነው ወይስ ሌላ ነገር አለ? ብቻ ነው የምሰራው። ሳምቡሳ ብቻ ነው የምሰራው። ምን ያህል ሰው ይበላዋል? የተወሰነ ያህል ቁጥሩን ይሄን ያህል መግለጽ አልችልም። ማለት ሁሉንም ያመለክታል? ብዛት የሚበላው ወንዱ ነው ሴቱ? ሁሉንም ያመለክታል። ወንድ ሴት አይልም፣ ሃይማኖት አይለይም። አሀ የእንትን የምስር ነው? ምስር ነው፣ የስጋ አይደለም የምስር ነው። እንዴት ግን ሳምቡሳው ብቻ ሆነ? ሌሎቹ ይደባልቃሉ፣ ቂጣ ነገር የሆነ ነገር ምናምን ምናምን ያደርጋሉ። አይ እኔ ምርጫ ይሄ ነው፣ ደንበኞችም የመረጡልኝ ይሄ ስለሆነ በምርጫው ነው እያካሄድኩኝ ያለሁት። ፈንሄ ነው ማለት ነው? ያንተ ፈንሄ ይሄ ነው። ደግሞ ሰዎችም የሚፈልጉት ፍላጎታቸው ይሄ ስለሆነ ነው። ሌላ ስራ ጀምሬ ነበር፣ ችብስ ማካትቼ ነበር፣ ችብስ ትቸዋለኝ፣ ወደዚኛ ነው የተጠቃለልኩት። አይ ማሻላ፣ ለነገሩ አጠባበሱም ያምራል። ቀላ ያለ ነገር ነው፣ ይበላል። እንዴት ነው በዚህ ብቻ ነው ወይስ ተዘውጃል? ተዘውጃ ያለው ቤተሰብ አለኝ፣ ልጆች አሉኝ። እና ከቤተሰብ ከልጆች ጋር ያለሁት። ማሻላ፣ ስንት ልጆች አሉ? ልጆች ማሻላ 4-5 ልጆች አሉኝ፣ አንድ ወንድ 4 ሴት። ኦኬ። ትልቅ አለ እንዴ? ደረሰ? አልሐምዱሊላህ ለመብል የደረሱ ለስራ ያልደረሱ። አይ ማሻላ፣ በእነሱ ርዝቅ ነው ያለው ማለት ነው። ኦኬ። እንዴት ነው አሁን የነሱ አሁን ትልቁ የምትለው ስንት አመት ነው? ትልቁ ወደ 18-20 አመት ዋና ትልቁ። አይ ማሻላ፣ ደርሳለች። አዳ ታዲያ አሁን እንዴት ነው እሷ ተዘውጃ ወይስ በትምህርት? በትምህርት ላይ ነበረች፣ ትምህርቷ ነው እንትምላለች፣ ያልጠነቃ ነው ያለችው። አይ በጣም ጥሩ ነው ማለት ነው። ግን እንዴት ነው አሁን ይሄን አሁን ስም ምን ያህል ጊዜ ሆነ ይህን ስራ ከጀመርኩኝ? ወደ 2 አመት ይሆነኛል። 2 አመት ከምናምን
ያለፈው የካቲት ሁለተኛ አመት ነው የጨረስኩት። ኦኬ። እንደው አጋጣሚ ኖር ይሆን እዚህ ጋር ወይ የሚያስቅ ወይ የሚያስደነግጥ ምናምን በዚህ አይነት ስራ ላይ? ምንም የሚያስደነግጥ የሚያስቅ ምንም ነገር የገጠመኝ የለም እስካሁን። እስካሁን ባለው አኋል ምንም የገጠመኝ ነገር የለም። አይ ደህና ነው። ግን እንዴት ነው ይሄ አሁን ሳምቡሳ ማለት ወቅትና ጊዜ ያለው ወይንስ እንዴት ነው? ሁሌ አንድ አይነት አይ በአንድ አይነት እንትን አይሄድም። ምሳሌ አሁን በእኛ ረመዳን ጥሩ ስራ አለ፣ ጥሩ ነው። እኛ ሙስሊሞች ብቻ ሳይሆን ሌሎችንም እምነት ተከታዮች እንደው አብረው እንትን የሚሉ ይመስላል። ያኔ ደግሞ በጁማና ሮብ የጾም ቀን ትንሽ የስራ ሁኔታ ይጨምራል፣ ሌላ ቀን ይቀንሳል። ጾም በሌለ ቀን ይቀንሳል። ለምን መሰለህ እንደዛ ያልኩ? አሁን ይሄ ሌላ ቦታ ላይ ከአስር ሰዓት በኋላ ነው ብዙ ጊዜ ካየ ማን ነው የሚጀምሩት። ያንተ ደግሞ አሁን ከዙሁር በፊት ነው አሁን ስትሰራ ያየሁና አካባቢው ይወስነዋል ወይንስ እንዴት ነው? አሁን ከዙሁር በኋላ ነው፣ ከዙሁር በፊት ሳይሆን ምን ጊዜም ከዙሁር በኋላ ነው የሚጀምረው። እና አካባቢውም አንዳንድ ጥያቄዎች ስላሉ እንደው እኔ ጠዋት ስራ እያሉኝ የሚሉ ሰዎች አሉ። እኔ ግን ጠዋት አልወጣም፣ ከሰዓት በኋላ ዙሁር ሰግጄ ነው የሚጀምረው። ግን እኮ እንዴት ነው አሁን በሀዲሱ የሚለው ሱብሂ ስገድና ሁር ነው አይደል? ውጣ ነው የሚለው። ሌላ ከስቦች ሌላ ኢባዳዎች ይኖራሉ። አሁን ምሳሌ ይሄ እዚህ ጋር እኔ እዚህ ጋር መጠብሰው ነው የማዘጋጀው፣ ሌላ ቦታ ነው። ፈጀር እንደተሰገደ ወደ ሌላው ስራ ነው የሚሄደው። ስለዚህ ያለህበት ቦታ ሩቅ ነው ማለት ነው። እንዴት ነው ግን አሁን መኖሪያ ኪራይ ነው ወይንስ የግል ነው? ክራይ ነው፣ ክራይ ነው፣ የግለሰብ ክራይ ነው። ግን አልሐምዱሊላህ አሁን በዚህ በምትሰራው ነው የሚኪራዩንም እነዚያም ልጆችንም አልሐምዱሊላህ ልጆችንም የቤቱን ክራይ በዚህ ነው የምንተዳደረው። እንሻላ ማሻላ ነ ማለት ነው። እንሻላ እኔ ከቤተሰብ ጋር ንስል እህቴ ያለች ታላቅ እህቴ እና የእህቴ ባል አለ። ቢያንስ እንሻላ አላህ የወፈቀን ትልቅ ኒዕማ አለ። 20 ዓመት ምናምን ይሆነናል አንዴ ላይ ክራይ ቤት። ማሻአላ አሁን ስንወጣ ከአንድ ቤት አንድ ቤት ስንወጣ ተያይዘን ነው እንጂ ተለያይተን አናውቅም። እንሻላ ማሻአላ ነገሩ ጀማ መሆኑም የልጆቹ መብዛቱም የአላህም ርዝቅም ስላለው በእርግጥ ልክ ነህ። እንዴት ነው ግን አሁን ይሄ አለ የሙስሊም የኛ ሚዲያ አለ አፍሪካ ቲቪ፣ እሱን ነገር እንዴት ነው ምን ያህል ትከታተለዋለህ? አልሐምዱሊላህ ያ ባለኝ ጊዜ እከታተላለሁ። ብዙ ጊዜ ግን እኔ መስጊድ ነው ከዚህ ስራ በኋላ አሁን ምሳሌ ከመግሪብ እስከ ኢሻ መስጊድ ነው ማምሻው። ያው ሌላም ሰላቶች በጀማ ነው እንትን የምለው። ባለኝ ጊዜ ግን እሁድ እሁድ እረፍት ነኝ፣ እሁድ እሁድ ስራ አልወጣም እና እስከ 10 ሰዓት ባለው ጊዜ ቤትም ሆኜ እከታተላለሁኝ። ሌላ ፕሮግራም ከሌለኝ ሌላ ሀጃ ከሌለኝ እከታተለዋለሁኝ። ኦኬ። ማታም አንዳንዴ እከታተላለሁኝ በገባኝ ሰዓት። እንዴት ነው አሁን ማለቴ አሁን ልጆች አሉ፣ እህት አለች፣ ባለቤትህ አለች እና አፍሪካን ቲቪ ምን ያህል ይከታተሉታል ቤት? ያው እኔ በገባው ሰዓት ይከታተሉታል፣ እኔ በሌለው ሰዓት ያለው አኋል ብዙም ይከታተሉታል ብዬ እንትን አይደለም። ማሻአላህ ተመልካቾቻችን፣ ስለዚህ አሁን እሱ ወንድማችን አፍሪካ ቲቪን የሚከታተላል። ያው እንደተለመደው ጥያቄዎችን ጠይቀዋለን፣ ሁለት ጥያቄ መልሷን ከመለሰ እንግዲህ ያው ያቺ የተለመደችዋን የመቶ ብሯን ካርድ ላፍ ያደርጋል። ተከታተሉን እስኪ። መጀመሪያ ግን ምን ያለ ጥያቄው ፍቃደኛ እንደሆነ አልጠየቅኩትም፣ እስኪ ልጠይቀው። አሁን በአፍሪካ ቲቪ የምትከታተለው ነገሮች አሉ፣ እነሱ ላይ ጥያቄ ብጠይቀ ምን ያህል ፈቃደኛ ነህ? ማለት መልሱን ከመለስክ የመቶ ብር ካርድ አለ፣ እሱን እንሸልምሃለን። ካልመለስክ ደግሞ ያው ሰላሙ አለይኩም ተባብለን እንለያያለን። ኢንሻላህ የምችለውን ለመመለስ እሞክራለሁኝ። መርሃባ። ተመልካቾቻችን ወንድማችን ፈቃደኛ ሆኗል፣ ወደ ጥያቄው እንሂድ ማለት ነው። አፍሪካ ቲቪ መች ተመሰረተ? አፍሪካ ቲቪ የተመሰረተበት ወሩና ቀኑ በእርግጠኝነት ባላስታውሰውም አመቱ ግን 2000 እንትን አመቱ 93 ይመስለኛል። እርግጠኛ ነህ? 2003 ይመስለኛል። እሺ ተመልካቾቻችን ልጠይቁ አሁን መልሽ ማለት ነው። እስኪ ለይ 2003 ወይንስ 1993? 1993 ኛ 2003 በትክክል ተመልሷል። 50 ብር ማለት ነው። እቺን ካልመለሰ አይሰጠውም፣ ግን የሚመልሳት ይመስለኛል። ሁለተኛ ጥያቄ የአፍሪካ ቲቪ የፈትዋ ፕሮግራም አለው። እሱ ፕሮግራም ላይ የሚያዘጋጁት ሼህ ማን ይባላሉ?
ሸህ መሐመድ ጣሂር። በትክክል ተመልሷል። እናመሰግናለን። የመቶ ብሩን ካርድ በተመልካቾቻችን ስም እንሸልመዋለን። አንድ ነገር እንበል፣ አፍሪካ ቲቪ ላይ ምን አስተያየት አለ? ምን አመለካከት አለ? አፍሪካ ቲቪ ላይ ያለኝ አስተያየት እኔ አድናቆት ነው ያለኝ። ምንድነው አድናቆቴ? ከዚህ በፊት ኢንሻአላህ ዲኒን ለማማር ብዙ ቦታ ውጣ ውረዶች ነበሩ። ኢንሻአላህ ከወቅቱም ጋር ከጊዜም ጋር አላህ ያመጣው ኒማ ቢሆንም በየቤቱ ወይን መከታተል ማለት ይሄን መዘጋጀት ማለት በጣም ጥሩ ነው ብዬ ነው የማስበው። በጣም ቆንጆ ነው፣ መማሪያ ነው፣ ልጅ ማወቅ ይማርበታል ብዬ ነው። ለዲን ራሱ አንድ ፈርቀዳጅ ነው እና ዲን ለማስፋፋት ጥሩ እገዛለሁ ብዬ ነው የማስበው። መርሃባ። ሌላ ደግሞ ምን አለ መሰለ፣ አፍሪካ ቲቪ ላይ እያየ ተመልካች ነው መቼም፣ እና እዛ ላይ ይሄኛው ነገር ቢሟላ ይሄኛው ነገር እንደዚህ ቢሆን እስኪ የምትለው ሙሉ ነጻነት አለ፣ የመንቀፉም ነጻነት አለ። አይ ምነቅፈውም የለም። አሁን ይህን ይስተካከል ይህን እንትን ይበል ብዬ የምለው ዞትር ሁሌ የምከታተለው ብሆን ኖሮ ይህን ጎለው አልል ነበር፣ ግን ባለችኝ አጋጣሚ ባለው ሰዓት በተገኘ አጋጣሚ የምከታተለው ስለሆነ ይሄ ነገር ይካተት በዚህ ሰዓት ብል ምናልባት ለዛ ነገር እኔ እንትን ላልል ይችላለኝ። ሁሌ ከጠዋት እስከ ማታ ወይም ባለው ሰዓት ሁሌ የምከታተል ብሆን ኖሮ ነበረ ያን አስተያየት ነው። ግን አሁን ባለው ሁኔታ እኔ በምከታተለው ፕሮግራም ጥሩ ነው ብዬ ነው የማስበው። ምነቅፈው የለ ማለት ነው። መርሃባ ተመልካቾቻችን፣ ወንድማችን የመቶ ብሯን ካርድ ሁለቷን ጥያቄ ስለመለሰ እንሸልመዋለን በተመልካቾቻችን ስም። ይኸው ተመልካቾቻችን፣ የዚህን ያሁኗን የሁለቷን ጥያቄና የወንድማችን ኢንተርቪው በዚህ እናበቃለን። ተቀጣዩን ደግሞ ያው አብረን ነው የምንጓዘው። ሰላሙ አለይኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ? ሰላም ነህ ወይ? ሁሉ አማን? እንዴት ነው? መጽሐፍ እንዴት ነው? እባክህ መጽሐፍ ጥሩ ነው። እንዴት ነው ያለው ነገር? እንዴት ነው ስታየው? እኛ ሀገር ላይ መቼም ያው ችግሩ አለ ማንበብ የሚባለው ነገርና መጽሐፍ ታ ትክክል አንባቢ ይሄን ያክል ነው። ይታተማሉ መጽሐፍቶች፣ ግን የተከተሙትም ይሄን ያክል ነው። አንባቢያቸው ይሄን ያክል ነው። በማንበብ ላይ ትንሽ ችግር አለ። እሱ ነገር ላይ እንዴት ነው? እኔም ራሴ የሆነ አለ አሁን በፊት የነበረው ትውልድ በጣም አንባቢ ነው። በጣም የሆነ ሰው እንኳን ጓደኛ ለማድረግ ስትፈልግ አውቀህ ነው የምትሄደው። እና እንዴት ነው አሁን ያለው ይሄ አሁን ያለው ትውልድ? አሁን ያለው ትውልድ ላይ ምናልባት አላውቅም፣ ያው እኛ ምናልባት ያው አብዛኛው ጊዜ ዲናዊ መጽሐፍቶች ናቸው ያሉት፣ ማለት ያው ቁርአንና ሐዲስን የተመለከተ እነዚህ አይነት ሐዲስቶች ናቸው ያሉት። እና ከዚህ አንጻር ስንመለከት ነው አለማዊ ላይ ያለውን አላውቅም፣ ሙስሊሙ ምናልባት ወደዛ ተስቦ እንደሆነ ማለት ነው። እንዴት አይነት ነገር አለ መሰለ፣ አሁን በፊት ጊዜ ሰው ከዲኑን ይሄ ለማወቅ ወይ ቁርአን ቤት መሄድ አለብህ ወይ ምናምን፣ ወይ ቁርአን ቤት መድረሳ ምናምን ከሌለ በቃ ዝም ብሎ የስም እስላም ትሆናለህ። አሁን ግን ዌብሳይቶች አሉ፣ ኢንተርኔት አለ፣ አፍሪካ ቲቪ አለ፣ የሙስሊም ቻናሎች አሉ። ገብቷል? ከዛ ነገር ጋር አሁን የማወቅ ይሄ እድል በጣም ሰፊ ነው። እና አሁን ካለው ነገር ጋር ስታየው ምን ያህል ነው አሁን እናንተ ጋር የትኛውን ያህል መጽሐፍ ተወዳጅ ነው? የትኛው መጽሐፍ ደግሞ እንደውም ሰው ዙሮም አያየውም? አሁን ባለው ሁኔታ ማለት ያው ማንኛውም አይነት መጽሐፍ ሰው ይፈልገዋል፣ ግን ተፈላጊነቱ እስከ ተወሰነ ጊዜ ነው። ማለት አሁን አዲስ መጽሐፍ ይፈልጋል ሰው፣ ምናልባት አንብቦ ከማንበቡ እንትን ሊሆን ይችላል። ግን አዲስ መጽሐፍቶች ሲወጡ የተወሰነ ጊዜያት ላይ እንቅስቃሴ አላቸው፣ በደንብ ሰው ይፈልጋቸዋልም ይንቀሳቀሳሉ። ከዛ ከተወሰነች ጊዜ በኋላ ግን እንቅስቃሴው ይደክማል። አንዳንዴም ጨራሻ እስካለመሸጥ ደረጃ የሚደርሱ መጽሐፍቶች አሉ። እስኪ አሁን ለምሳሌ አሁን የእድሜ ክልል አለ፣ ከእንደዚህ እንደዚህ የሚያነብሰው አለ፣ ከእንደዚህ ከእንደዚህ የሚያነብሰው አለ ትላለ። አሁን በጎልማሳው ነው አንባቢ ያለው በወጣቱ ነው ወይንስ እድሜያቸው ገፋ ባለ ሰዎች ነው ተወዳጅ ያለው? አሁን እናንተ ጋር መጥተው የሚገዙ ሰዎች አብዛኛው ወጣት ነው። አብዛኛው ወጣቱ ይበዛል፣ በማንበቡ ደረጃ ማለት ነው። መጽሐፍት በመግዛት ደረጃ ወጣት ይበዛል።
ወጣቶች ብዛት አለ። ከዛ በተረፈ ደግሞ ያው ትንሽ ወደ ጎልማሳም ይሄዱ አሉ። ያው ለህፃናት ላይ ብዙም አልሰራንበት ምኛጋ ብዙ አልተሰራበት። ህፃናትን በተመለከተ ህፃናትን በሚያጓጓ መልኩ መጻፍቶችን ማዘጋጀት ምናምን አልተሰራበት። በነገራችን ላይ እንደም ጥሩ ነገር አስተውስከኝ። እኔ ያሰብኩት ይሄ ወጣቱ ማህበረሰብ ላይ ነው ያለው። አሁን በሌላው ሃይማኖት የሌሎች ሃይማኖት መጽሔቶች አሉ አሁን ለህፃናቶች የተዘጋጁ። ትክክል ነው አሁን ያልከው። እንደም ትዛለኝ እኛ ጋር ይሄ ነገር እንዴት ነው ማለት አይቼም አላቅም ካለው ነገር ጋር እናንተ ጋር እንዴት ነው እሱ ነገር? እኔ ስላላየው የለም ማለት አይደለም። እናንተ ጋር አለ እሱ ነገር? እኛ ጋር እኛ እዚያው በዚህ በእኛ እንት ላይ የለም። እንደውም አልተዘጋጀም ለህፃናት የተብሎ በእኛ መክተባ ላይ አልተዘጋጀም። ግን አሉ ማተሚያ ቤቶች አሉ። እስላሚክ የሆኑ ማተሚያ ቤቶች ለህፃናት የነብያት ታሪኮችን በተረት መልክ እንደዚህ ተረት ተረቶችን እንደ ቁም ነገር ያስይዙ የሚችሉ ያስጨብጡ የሚችሉ መጽሐፍቶችን ያዘጋጁ አሉ። ግን እኛ መክተባ ላይ እዚህ ላይ ግን አልተሰራበትም። ኢንሻአላህ እሱም ወደፊት ታመጣለህ ማለት ነው። ግን ይኸውልህ አሁን አንድ ነገር አለ። አንዳንድ ሰዎች ስጠይቅ የዋጋ ችግርም አለ ይባላል። አሁን እኛ በምናነበት ሰዓት በአምስት ብርም በአስር ብርም ትገዛት ትችላለህ። ያ የወቅቶች ሁኔታ ሊሆን ይችላል። አሁን ደግሞ መጽሐፍ ላይ ያለ ነገር ዋጋውን በዛ ብን አሁን ከአለው ከኢኮኖሚ ጋር ስለሆነ እንዴት ነው እናንተ ጋር አሁን የመጽሐፍ ዋጋ በዛ የሚባለው ነገር ላይ ምን አይነት አስተያየት አለ? ለምን መሰለህ ይህን እምልህ አንድ አንባቢ ትውልድ በጣም የለም፣ በጣም አንሷል። ሁለት ሰበብ አገኘ። ሶስት እንዳያነብ ደግሞ ፌስቡኮች ምናምን ነገር አሉ ብዙ በዛ ሰዓቱን እንትን ይላል። እኛም ከቤት አንብቡ ብለን የምናገረው የምናስተምረው ነገር የለም። በጣም ጥቂት ቤተሰብ ነው እንዲያነቡ የሚገፋፉት። እና እንዴት ነው በዋጋው ላይ ራሱ ያለው ነገር? ዋጋው ላይ አብዛኛውም ሰው እንደዚሁ አስተያየት ይሰጣል። እኛ ጋርም ሲመጣ ዋጋ በጣም ተጫነበት ይላሉ። አብዛኛውን ጊዜ እንዲሁም ከአለም የመጽሐፍት ቤቶች ጋር ያነጻጽሩታል። እንዶም በነጻ መታደል ሁሉ አለበት የሚሉ አሉ። እንጂ የሚወጡ እንደ እስላማዊ ስለሆነ ሃይማኖታዊ ትምህርት ስለሆነ ሰውን ለማበረታታት ያው በዝነ በነጻው ለመታደል አለበት የሚሉ ሰዎች አሉ። ግን ካለው ሁኔታ አንጻር ደግሞ ያው ከሚወጣበት ወጪ አንጻር ከማቴሪያል አቅርቦት አንጻር አገሪቱ ላይ ካለው የትምህርት እንትን አንጻር በጣም ደግሞ ያው ማቴሪያሎች እየተወደዱ ነው። ከዛ አንጻር ነው። ግን ካላቸው ከያዙት እውቀት አንጻር ይበዛባቸዋል ብዬ አላስብም። ማለት ይሄ ሰው የማንበብ ፍላጎት ካለው እና ክሊክ ከብዳል ብዬ አላስብም ዋጋው ማለት ነው። አዎ በርግጥ ዋጋውም እንዳለ ቢሆን እንዴት ነው አሁን ከአሁን አንተ ካለው ነባራዊ ሁኔታና ከገበያ ሁኔታ ጋር እስኪ እንደው በአፍሪካ ቲቪ ለአንባቢያን ላይ ያለን እስኪ እንደው እንደዚህ ቢሆን ይሄ ይሻላል የምትለው ነገር ካለ? ያው ማለት እኔ እንደሚመስለኝ ሰው ማንበብ እንዳለበት አስባለሁ። ማንበብ እንዳለበት ማንበብ ሲባል ያው ማንኛውም አይነት ዓለማዊም ይሁን ሃይማኖታዊ በየትኛውም አይነት ሁኔታ ላይ እውቀት ያስፈልጋል። ማለት በቃ ዓለም ሰው ሲባል የዓለም ኢንፎርሜሽን ሊኖረው ይገባል። እና ሃይማኖት ሰው እኮ እንኳን ከእስልምና ውጭ ያሉ እንትኖችን ያነባል። ምክንያቱም ጠቅላላ እውቀት ነው፣ ይረዳናል፣ ይጠቅመናል። እና ይጠቅመንም ብለን የምንተወው ነገር የለም። ስለዚህ ማንኛውንም ነገር ያው መማር አለብን ማንበብም አለብን። እና ከማንበብ አንጻር ያው እነዚህ አይነት ድክመቶችን መቅረፍና ማስተካከል በተለይ ደግሞ ሙስሊሙ ህብረተሰብ ላይ በጣም ድክመት ያለ ይመስለኛል። ከማንበብ ጋር ማለት ነው። ከማንበብ ጋር ከመጽሐፍት ጋር ያለው ግንኙነት በጣም የተራራቀ ነው። ስለዚህ ይሄንን ጋፑን ትንሽ እንኳን ቀረብ ቢያደርገው ማለት በጣም የሰፋ ጋፕ አለ። ቢያንስ ማገናኘት እንኳን ባይቻ ቢያንስ ቀረብ እንኳን ቢያደርገው ትንሽ ኮፒዎች ነው የሚጻፉ የሚሸጡት። አዲስ መጽሐፍ ይወጣል አንዱ እንኳን እተም ማያልቅበት ሁኔታ አንድ የመጀመሪያ እተም ማለት ነው። በነገራችን ላይ እስኪ እንደው አንድ ሲታተም ሆነ 5000 መሰለኝ አንድ የሚወጣው እተም እና ምን ያህል እተም ወይ ምን ያህል ኮፒ ያልቃል? እንደ መጽሐፍቱ አሁን ባለው ሁኔታ አሁን ለምሳሌ በቅርብ የገቡ አዳዲስ መጽሐፍቶች የመጀመሪያ እተማቸው ማላለቅም። አንድ 5000 ላይ ይታተም ይችላል፣ 2000 ሊታተም 1000 የሚያሳትሙ ሰዎች አሉ። ያም ሆኖ ግን ይህን ያክል እንቅስቃሴ የለውም። ከበፊቱ አንጻር በጣም ያን ከሆነ ሰዓት ላይ የነበሩ መጽሐፍቶች አሉ፣ እስከ 4 እትም እስከ 7 እስከ 8 የምትሄዱ መጽሐፍቶች አሉ። ቢያንስ ወደ 80,000 አካባቢ የገቡ ማለት ነው። ጥሩ ትመት እንደዚህ አይነት ግን አሁን ባለው ሁኔታ ግን እንደዚህ አይነት ንባብ የፊት የነበረው የማንበብ ሞራሉ ምናምን ከየት እንደገባ አላቅም። ግን የመጀመሪያ እትሞች ራሱ አያልቁም አብዛኛው በአሁኑ ጊዜ። አሁን ባለው ሁኔታ 2000 እትሞች ሊሆን ይችላል፣ 2000 ኮፒ እንኳን አያልቅም። ስለዚህ እስኪ እንደው አጠራ አድርገህ ምን ቢደረግ ይሻላል የምትለው እስኪ
አንባቢ ትውልድ ለመፍጠር ምን ቢደረግ ይሄ ቢደረግ ጥሩ ነው የምትለው ነገር ካለ? አንባቢ ትውልድ እንዲፈጠር ያው ማለት መጀመሪያ ከቤት ነው። ቤተሰብ ይወስነዋል። አንድ ቤተሰብ አንድ ልጅ ወይም አንድ ቤተሰብ አንድ ልጅ ከአንድ ቤት ሲወጣ ያው ቤተሰቡ ነው ይመስላል። እና ከቤተሰቦች ወላጆቹ ከመጽሐፍት ጋር ያላቸው ግንኙነት ምን ያክል ነው? ምን ያክል ቀረቤት አላቸው? አንዳንድ ደግሞ እንደ ማበረታታት እኮ አለ። አንዳንድ የቾኮሌት ምናምን ከ አንዳንድ መጽሐፍትም ጊፍት ነገር ሽልማት ነገር አለ። ትምህርት ቤት አንደኛ ወጣ መጽሐፍት ብንሸልሙ። በነገራችን ላይ ተዘጉጃ አለ? አዎ ይቻላል። ማሻአላ ልጆች አሉ? አዎ ሁለት አለ። አይ ማሻአላ። ስለዚህ አሁን አንተ የምትለውን ነገር እየተገበርከው ነው ማለት ነው? እኔ አሁን ገና ህጻናቱም ናቸው እና በተረት መልክ ተረቶችን ሲተኙ እነዚህን አነብላቸዋለሁ እና በእንደዚህ አይነት መልክ ያው ደስ ይላቸዋል፣ ይሰማሉ ቁጭ ብለው ስገባም እንዳነብላቸውም ይጠይቁኝ። ትክክል ብላል። ተመልካቾቻችን እሱ ወንድማችን እንግዲህ ሰምታችሁታል። ወሬ ብቻ ሆኖ አይደለም እሱ አሁን ህጻናት ልጆች አሉት። ቢያንስ ያስጀምሯቸዋል ህጻናቶች ካደገ በኋላ በግድ አንብባትለውም ግዳጅ ሆነበታል። ግን ልጅ ይያለ ከሆነ ከሰጠውስ እየተላመዱ ይመጣል። ስለዚህ ተመልካቾቻችን እስኪ እናንተ ደግሞ የራሳችሁን ግንዛቤ ወሰዱ። ምን ያህል ቤቱስ ምን ያህል ልጅ ያነባል? ምን ያህል ሲማን በፍላጎት አለው? ይሄን እንግዲህ ለእናንተ ነው የምንተው። አሁን እንግዲህ ወደ ገደለው ነው የምንሄደው። የመቶ ብር ካርድ የሚያሸልመውን ጥያቄ ነው የምንጠይቀውና ተከታተሉን። ፍቃደኛ ነህ? ሁለት ጥያቄዎች አሉ። የመቶ ብር ካርድ ያሸልማል ሁለቱን ከመለስክ ማለት ነው። ወንድማችን እንግዲህ ችግር የለውም ብሏል። ምንም አይደለም 2 12 20 ምናምን ልታረጉትም ችግር የለውም ብሏል። ለማንኛውም እስኪ እንፈት ነው ተከታተሉን። የመጀመሪያው ጥያቄ ቲቪ አፍሪካ ቲቪ መች ተመሰረተ? በ2003 ይመስለኝ። ምን አልከኝ? በ2003 ይመስለኝ። 50 ብር 100 ለመሙላት የግዴታ ሁለተኛውን ጥያቄ መጠየቅ አለበት ማለት ነው። ስለዚህ ሁለተኛውን እንጠይቀውና ግን ካልመለሰ እንግዲህ እኔ እንጃ። ለማንኛውም ተካተሉን። በአፍሪካ ቲቪ የፈቷ ፕሮግራም የሚያዘጋጁት ማን ይባላሉ? ሼክ መሐመድ ጣሂር። መለሰው ወዳውን ይወሰዳት የመቶ ብሩን ካርድ። የመቶ ብሩን ካርድ እንግዲህ ያው እሱ ወንድማችን ወስዶታል። በነገራችን ላይ እንደው ሌላ አሁን ሰዓት ቢኖረን ኖሮ ከሱ ጋር ብናወራ በጣም ደስ ይለን ነበረ። ኢንሻአላህ የሚቀጥለው ላይ ይሄ መጽሐፍት ባለው ነገር ላይ ብዙ እናወራለን። ምክንያቱም ምን ያህሎቻችንን የምናነበው ምን ያህሎቻችን እኛ ልጆቻችን እንዲያነቡ አድርገናቸዋል? ምን ያህል የዲን ፍላጎት አለን? ዲን እኮ በግምት አይታወቅም። ዲን ውርስ አይደለም። ዲን ካልተነበበ እንዴት ነው አንድ ሰው ስለ እስልምና እኔ ሙስሊም ነኝ ብሎ ይናገር የሚችለው? ኢቅራ እኮ ነው ያለው። ስለዚህ እባካችሁ ተመልካቾቻችን ይሄ የማንበብን ነገር እኛ አላነበብም ስላል ልጆቻችን ደግሞ አንባቢ ትውልድ መሆን አለባቸው። ስለዚህ ይሄን ነገር እናስብበት። እሱ ወንድማችን ደግሞ የመቶ ብር ካርድ ያንሰዋል። እባካችሁ ለማንኛውም የመቶ ብሩን ካርድ ያው እየተመለከታችሁ እንሸልመዋለን። እንደሚያንሰው አውቃለሁ። ሰላሙ አለይኩም። በዚህ አበቃን።